ሀገር ማለት ሰው ብቻ ቢሆን ኑሮ ዘመድ የሌለው ሰው ወደ ሀገሩ ለመምጣት ባልናፈቀ ነበር። ሀገር ማለት ሰው ብቻ ቢሆን ኑሮ ዘመዶቹ ሁሉ ከእርሱ ጋር ውጪ የሚኖሩለት ሰው ሀገሬን ሀገሬን እያለ መከራ ባላየ ነበር። ሀገር ማለት ሰው ብቻ ቢሆን ኑሮ ሰዎች በየዘመናቱ የበደሉ ሰው ሀገር የበደለችን ባለ ነበር። ሀገር ማለት ሰው ብቻ ቢሆን ኑሮ ሰው ስለ ሀገሩ ሲያስብ ተራራውና ወንዙ አዋፉና አራዊቱ ማሳውና ቀዬው ለምን ትዝ ይለው ነበር። ሀገር ማለት ሰው ብቻ ቢሆን ኑሮ ያሸነፈ አትሌት ድል ያደረገ ኳስ ተጫዋች ባንዲራው ሲሰቅል ለምን ያለቅስ ነበር? ውድ ታዋቂ ሚዲያ ቤተሰቦች፣ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የማሳወቂያ ደወል ምልክቷን በመንካት አጋርነትዎን ያሳዩን። ሀገር ማለት ሰው ነው እስቲ ሙት በለኝ ኢትዮጵያ ውስጥ ከሚገርሙ ዘፈኖች አንዱ ሀገር ማለት ሰው ነው የሚለው ነው። እስራኤላዊና ጂፕሲ ይህንን ቢሰሙ ምን ይሉ እንላለን? አይሁድ በመላው ዓለም ለ1900 ዓመታት ያህል ተበታትነው ሲኖሩ በየአካባቢው ሰው ነበራቸው። ያውም እንደ ብረት የጠነከረ ማህበረሰብ፣ ሀገር ግን አልነበራቸው። ሀገር ማለት ሰው ከሆነ አይሁድ ሀገር ፍለጋ ከሺህ ዓመታት በላይ መኳተን አልነበረባቸው። በአውሮፓ የሚኖሩ ጂፕሲዎች የታወቀ ማህበረሰብ አላቸው፣ ነገር ግን ሀገር የላቸውም። ሀገር ማለት ሰው ቢሆን ኑሮ ጂፕሲ የሚባል ህዝብ ብቻ ሳይሆን ጂፕሲ የሚባል ሀገርም ይኖር ነበር፣ ግን የለም። በአሜሪካ ወደ 1 ሚሊዮን የሚጠጉ ኢትዮጵያውያን አሉ። በአሜሪካ የሚኖሩ ኢትዮጵያውያን የምትባል ሀገር ግን የለችም። 1.3 ሚሊዮን የሚደርሱ ግሪኮች በአሜሪካ ይኖራሉ። የአሜሪካ ግሪኮች የምትባል ሀገር ግን የለችም። ግሪክ ሲሰራ አሜሪካ ይኖራል፣ ሲያረጅ ግን ግሪክ ይጦራል የተባለው ሀገር ሰው ብቻ ስላልሆነ ነው። ሰዎች ተሰብስበው ሀገር ሊመሰርቱ አይችሉም። በየሀገሩ የተሰበሰቡ ማህበረሰቦች ኮሚኒቲ ይባላሉ እንጂ ሀገር አይባሉም። ሀገር ሀገር ለመሆንና ለመባል ከሰው በተጨማሪ የምትፈልገው ብዙ ነገር አላትና። ሀገርን ሀገር ለማስባል መሬት ያስፈልጋል። መሬት ሳይኖር ሰው ስለሰበሰብክ ብቻ ሀገር ልትሆን አትችልም። ያውም የኔ የምትለው የምትሞትለትና የምትለፋለት ታሪካዊ መሬት ያስፈልጋል። አይሁድ በ1930 አካባቢ በኡጋንዳ ኡዋሲያን ግሹ በተባለ ቦታ እንዲሰፍሩና ሀገር እንዲኖራቸው ታስቦ ነበር። እንደ ቴዎዶር ሄርዘር ያሉ ታላላቅ የጽዮናዊት መሪዎች ለጊዜውም ቢሆን ተስማምተውበት ነበር። ብዙሃኑ አይሁድ ግን ሀገር ማለት የሆነ መሬት አይደለም፣ ታሪካዊ መሬት ነው ብለው ተቃወሙት። ሀገር ማለት የሆነ መሬት ብቻ ቢሆን ለአይሁድ ከዛሬዋ እስራኤል ይልቅ በአየር ንብረትና በተፈጥሮ ማዕድን ብሎም በአቀማመጥ ኡጋንዳ ተሻላቸው ነበር። ባድሜ ለምትባል ከጦርነቱ በፊት ብዙ ህዝብ ሰምቷት ለማያውቁ መሬት የደረገውን ጦርነት የረሳ ሰው ነው ሀገር ማለት ሰው ነው የሚል። ሀገር ማለት ሰው ከሆነ ለባድሜ የደረገው ጦርነት ለማን የደረገ ነው ሊባል ነው። በሄግ ፍርድ ቤት የነበረው ክርክርስ የመሬት ክርክር እንጂ የሰው ክርክር ነበር እንዴ? ሀገር ማለት ሰው ቢሆን ኑሮ ሰው ስለ ሀገሩ ሲያነሳ ወንዙን፣ ተራራውን፣ ሸለቆውን፣ ሜዳውን፣ ጫካውን እያነሳ ለምን ይዘፍን ነበር? የሀገሬ ተራራ፣ ወንዛ፣ ወዙ ለምለም፣ እማማ ኢትዮጵያ፣ ኑሪ ለዘላለም ለምን ይል ነበር? ሀገር ማለት ሰው ከሆነ ይሄ የኔ ክልል ጎጥና መንደር ነው የሚለውን ክርክር ከየት ይመጣ ነበር? ሀገር ማለት ሰው ከሆነ የተለየና የታወቀ የሀገር ድንበርና ካርታ ለምን ያስፈልግ ነበር? ሰውማ የትም ነው የሚኖረው፣ ካርታ አያሸውም። ሀገር ማለት ሰው ከሆነ ለምን የአብዛኞቹ ሀገሮች ብሔራዊ መዝሙር ስለ መሬቱና ስለ ድንበሩ ያወራል? ሀገር ማለት ሰው ከሆነ ለሰው ፓስፖርትና ቪዛ ለምን ያስፈልገዋል? ሰው ያለበት ቦታ ሁሉ ሀገሬ ስንሆነ ለምን እንደፈለግኩ ወጥቼ አልገባም? አንድ ሰው ወደ አንድ ሀገር ገባ የሚባለው ወደ መሬቱ ሲገባ እንጂ የሀገሩን ሰው ሲያገኝ ነው እንዴ? ምናልባትም ከአንታርክቲካ በቀር ቪዛ መጠየቅ ያለበት ሀገር አልነበረም። ምክንያቱም እርሱ ሰው የለበትምና። ሀገር ማለት ሰው ነው የሚለውን አይመለከቱም። ሀገር ማለት ሰው ከሆነ በሰሜን ሜድ አውሮፕላን የአየር ክልልን ጣሰ ብሎ መሟገት ምን የሚሉት ሞኝነት ነው? ሰው አልጣሰ፣ የጣሰው አየርን ነው። ደግሞም ሀገር ማለት መሬት ብቻ አይደለም። ያማ ቢሆን ኖሮ አንታርክቲካ ሀገር ይሆን ነበር። ያማ ቢሆን ኖሮ በዓለም ላይ የሚገኙ ወደ 50 የሚጠጉ ሰው አልባ ደሴቶች ሀገር ተብለው በተባበሩት መንግስታት ይመዘገቡ ነበር። ሀገር ማለት መሬት ቢሆን ኖሮ መሬት ያለው ሁሉ ሀገር ይኖሮ ነበር። የአሜሪካ ህንዶች፣ የአውስትራሊያ አቦሪጂኖች ከጥንት ጀምሮ የሚኖሩበት መሬት አላቸው። የራሳቸው የሆነ ሀገር ግን የላቸውም። ደቡብ ሱዳናውያን የራሳቸው የሆነ የሚኖሩበት መሬት ነበራቸው። ሀገር ለመሆን ግን መዋጋት ነበረባቸው። ደቡብ ሱዳኖች ያን ሁሉ ዘመን ያዋጋቸው የመሬት ጥያቄ ሳይሆን የሀገርነት ጥያቄ ነው። የራሳቸውን ፖለቲካዊ መሬት አግኝተው እንኳን ሀገር ለመሆን ገና የተሰሩ ነው። ፍልስጤማውያን ይብዛም ይነስም የሚኖሩበት መሬት አላቸው። ሀገር ግን የላቸውም። ሀገር ከዚህ ሁሉ በላይ ነው። ሰው ሰው የኖረበትና ታሪክ የሰራበት መሬት፣ ማህበረሰብ ከማህበረሰብ፣ ሰው ከሰው፣ ሰው ከማህበረሰብ፣ ሰው ከመሬት፣ ሰው ከአራዊት፣ ሰው ከተፈጥሮ፣ ሰው ከወራሪ ጋር የነበረው ትግል፣ ውጊያና ወዳጅነት፣ የተረተው ተረት፣ ያወጋው ውግ፣ የፈጠረው አፈ ታሪክ፣ ያከማቸው ትዝታ፣ ሰው ለመሬቱ ለወጎና ለእምነቱ የከፈለው መስዋዕትነት፣ የዘፈነው ዘፈን፣ ያቀረው ቀረርቶ፣ የፎከረው ፉከራ፣ ያገኘው ድልን የተሸከመው ሽንፈት፣ ያደረሰው በደልና የደረሰበት በደል፣ ይህ ሁሉ ነው ሀገር። መግለጫው ቅርስ፣ መዋለጃው ባህል፣ መታያው ልብስ፣ መዋቢያው ጌጣጌጥ፣ መገናኛው ቋንቋ፣ መዝናኛው ጭፈራ፣ ማስተማሪያው ተረት፣ መክበሪያው ዓመት በዓል፣ መጠበቢያው ምግብ፣ መቆዘሚያው እንጉርጉሮ፣ መተከሻው ለቅሶ፣ መተኪያው ልደት፣ ማሳረጊያው ቀብር፣ መገምገሚያው ምግባር፣ ማናወሪያው ነውር፣ መኩሪያው ጀግንነቱ፣ ማፈሪያ ገመናው፣ መደበቂያ ቤቱ፣ መመሪያ ጫካው፣ ይህ ሁሉ ነው ሀገር።
ታሽቶ ተገንግቶ ያመጣው አንድነት ጣልቶ ተባልቶ ያመጣው ልዩነት እንደ ዛዘጊ ይጥላለፈው እንደ ግር ሰንሰለት ይጥላለፈው ሲፈተን ሲገመት ሲባዘት ሲዳወር ሲሰካካ ሲለቀቅ ሲጣላ ሲታረቅ ሲያውቅና ሲማይ ሲሰለጥና ሲደህይ ሲሰፋና ሲጠብ ይኖርና ይኖርበት ይኖርለትም ነው ሀገር ሀገር ተስተታን ሀገር ተስተታን የቱም ቦታ ስትት ጠምዶ የሚያመጣ ምንም ስጋ ብትቆርጥ ከብቱ ትዝላል ምንም ቢሽ ዳር ብትዝናና ወንዙ ትዝላል ምንም በሽቶ ብትጣጥን አፈሩ ሽታል ምንም በስጋ አጃሌ ብትይት ውዝጓዙ ይመጣብሃል በኮምፒውተር እየሰራ ያቦካዎች ቀይና አፍቃል በጀት እየበረርክ አያነ ምቁሉ ያምራል ማናታ ተቀምጠ ሰባተኛ ለንደን ተቀምጠ ቂርቆስ ኖርዌይ ሆነ ጅጅጋ ካናዳ ሆነ አረደው ዝውዛል ሀገር ማለት ትዝታን ሀገር ማለት ከመትገልጦ ብታስቦ ከምትኖርበት ብትሞትበት ከመስቅለት ብታለቅስለት የምትመርጥለት ነገር ነው ሀገር ማለት በታዩ በትይት ተተው የማይት በራከ ቁጥር ለቡስት በቅርበት የሚቀር ባቦኩ ቁጥር የምትንገበገብለት በተረዳው ቁጥር የምትሳሳለት አንተን እርሱ ውስጥ እንደምታገኙሉ እርሱንም አንተ ውስጥ የምታገኙ የተሰራበት ውድት የተቀረስክበት ማንነት ነው ሀገር ሀገር ማለት ሰው ብቻ ቢሆን ኑሮ ዘመድ የሌለው ሰው ሁሉ ወደ ሀገሩ ለምጣት ባልናፈቀ ነበር ሀገር ማለት ሰው ብቻ ቢሆን ኑሮ ዘመዶቹ ሁሉ ከእርሱ ጋር ውጪ የሚኖሩ ለሰው ሀገሬን ሀገሬን እያለ መከራ ባራየ ነበር ሀገር ማለት ሰው ብቻ ቢሆን ኑሮ ሰዎች በየዘመናቱ የበደሉ ሰው ሀገር የበደለች ይባለ ነበር ሀገር ማለት ሰው ብቻ ቢሆን ኑሮ ሰው ስለ ሀገሩ ሲያስብ ተራራውና ወንዙ አፉና አራዊቱ ማሳውና ቀዩ ለምን ትዝ ይለው ነበር ሀገር ማለት ሰው ብቻ ቢሆን ኑሮ ያሸነፈ አትሌት ድል ያደረገ ኳስ ተጫዋች ባንዲራውን ሲስቅ ለምን ያልቅስ ነበር አዙረ አዙረ ሀገር ይመልሰኝ በሹሚት አዘዘ አፈራት አልበሰኝ ብሎ ለምን ያንጎራጉር ነበር አጽሙ ወደ ሀገሩ እንዲያርፍ ለምን ይናዘዝ ነበር ለምን ሙሹን የሰርግ ዘፈኑን ወጉን ማረጉን ይፈልግ ነበር ሀገር ባርመው እንጂ በንግግር በተክባር እንጂ በዝርዝር ሊናገሩለት የማይቻል ነገር ነው ወጥንቅት ሰበዞች የሰፉት መስብ አይነት ብዙ ድርና ማጉጭ የሸመኑት ጋቢ ልዩ ልዩ ቀመሞች የሰሩት ወጥ ብዙ ገባሮች የፈጠሩለት አባይ ብዙ ትምዶች የከመሩት ተራራ ከአራቱ አቅጣጫ ተሰብስቦ በአንድ ወፍጮ የተፈጨ እህል ከየአበባው ተቀስሞ በአንድ ቅፉ የተሰራ ማር ከየር ወጥቶ በአንድ ማድግ የተቀመጠ ጠላ ከየእንጨቱ ተለቅሞ በአንድ ንጽህ የታጠነ ዕጣን ነው ሀገር ሀገር ማለት ሰው ነው እስቲ ሙት በለኝ